የጌታ ጸጋና ሰላም ይብዛላችሁ የተወደዳችሁ አድማጭ ተመልካቾቼ። ባለፈው ጊዜ ስለ መጽሐፉ በሚል የተወሰኑ መግቢያዎችን ስለ መጽሐፍ ቅዱስ መመልከታችን ይታወሳል። ዛሬ ላይ ደግሞ የተወሰኑ ቀጣይ ክፍሎችን አብረን የምንመለከት ይሆናል። እንግዲህ ባለፈው ጊዜ እንዳየነው መጽሐፍ ቅዱስ በሁለት እንደሚከፈል ብሉይና አዲስ ኪዳን ተብሎ እንደሚታወቅ ተመልክተናል። ባጭሩ ኪዳን የሚለው ቃል ብንወስድ ብሉይና አዲስ በሚል በሁለት ይከፈላል ማለት ነው። በብሉይ ኪዳን የተደረገ ስምምነት፣ በአዲስ ኪዳን ደግሞ በአዲስ መልክ የተደረገ ስምምነት እንደማለት ነው። ኪዳን የሚለው ቴስታመንት ከሚለው ከእንግሊዝኛ የተወሰደ ሲሆን ከቨናንት ወይም ደግሞ ስምምነት ወደሚለው ይወስደናል ማለት ነው። እንግዲህ ሁለቱ የመጽሐፍ ቅዱስ ዋና ዋና ክፍሎች በውስጣቸው ቅዱሳት መጽሐፍት ብለን የምንጠራቸውን ወደ 66 የሚሆኑ መጽሐፍትን እንደያዙ ተመልክተናል። ብሉይ ኪዳን 39፣ አዲስ ኪዳን ደግሞ 27 ሲሆን እነኚሁ እንግዲህ ሁለቱ ዋና ዋና ክፍሎች ደግሞ በየውስጣቸው እንደየመጽሐፎቹ እና የስነ ጽሑፍ ባህሪ የሚከፋፈሉባቸው ክፍሎች አሉት። ለምሳሌ ያክል ብሉይ ኪዳንን ብንወስድ በአራት ይከፈላል። የኦሪት መጽሐፍ፣ የታሪክ መጽሐፍ፣ እነዚህ ደግሞ ስነ ግጥምን፣ ውዳሴን በውስጣቸው የያዙ መጽሐፍት አሉ። እንደዚሁ ደግሞ በአራተኛነት የነቢያት መጽሐፍት የሚባሉ በነቢያት የተጻፉ መጽሐፍትን የሚያካትት ሲሆን አዲስ ኪዳን ደግሞ እንደዚሁ በአራት ይከፈላል። ወንጌላት፣ ታሪክ፣ መልእክቶችና ትንቢት በሚል ማለት ነው። እንግዲህ ወደ ብሉይ ኪዳን ስንመለስ ያው መጽሐፍ ቅዱስ ለመጀመሪያ ጊዜ የተጻፈው በዕብራውያን ቋንቋ ነው። በተለይ አዲስ ኪዳን የተጻፈው በግሪክ ቋንቋ ሲሆን ብሉይ ኪዳን ሞሮፍ አብዛኞቹ በዕብራይስጥ በአይሁዳውያን ቋንቋ ሲጻፉ፣ እንደዚሁ ደግሞ የተወሰኑ መጽሐፎች እንደነ ዳንኤል እዝራ አካባቢ ስትሄዱ አረማይክ በሚባል ቋንቋ ደግሞ ተተርጉመው እናያለን። ኪዳን ክፍፍል ውስጥ የመጀመሪያዎቹን ዛሬ እናያለን። የመጀመሪያውን ክፍፍል ወይም ደግሞ ኦሪት ተብሎ የሚጠራውን ማለት ነው። በዕብራውያን ዘንድ ያው ቶራ ተብሎ ይታወቃል። ይሄኛው የመጀመሪያው ክፍል ከዘፍጥረት እስከ ዘዳግም ያሉትን አምስቱን የሙሴ መጽሐፍት ያካትታል። የሙሴ መጽሐፍት ያው እንግዲህ በግሪክ ፔንታቱክ ተብለው ይታወቃሉ። ፔንታ ከሚለው የመጣ ነው እና ፔንታቱክ ማለት ፋይቭ ወይም ደግሞ አምስቱ እንደማለት ነው። እነኚህ አምስቱ የሙሴ መጽሐፍት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅና ዘዳግም ተብለው ይታወቃሉ። እነኚህን አምስቱን መጽሐፍ የጻፈ የሚነገርለት ሰው ሙሴ ነው። አምስቱም ኦሪት ተብለው በአንድ ካታጎሪ ይቀመጡ እንጂ አምስቱም ስለ ሕግ የሚያወሩ አይደሉም። ራሳችንም መጀመሪያ ሆኖ የተቀመጠው የዘፍጥረት መጽሐፍ ሲሆን ዘፍጥረት የሚለው መጀመሪያ ላይ ያው በሬሽት ብያችኋለሁ በዕብራይስጡ፣ ይሄኛው መጀመሪያ የሚል ስያሜ የተሰጠው ነው። ወይም ደግሞ ኦሪጅን የሚለውን አልፎ ጄኔሲስ የሚል ስያሜ ተሰጥቶት እናገኘዋለን። የእኛም እንግዲህ መጽሐፍ ቅዱስ ለመጀመሪያ ጊዜ ከዕብራይስጥ ወደ ግዕዝ፣ ከግዕዝ ወደ አማርኛ እንደመተርጎሙ በብዛት የግዕዝ ስያሜ ተሰጥቶት ነው የምናገኘው። ዘፍጥረት ብለን ስንል የፍጥረት መጀመሪያ ማለት ነው። ምናልባት መጽሐፍ ቅዱሱን ራሱን ሄደን የዘፍጥረትን መጽሐፍ የመጀመሪያ ምዕራፍ የመጀመሪያ ቁጥር ስናይ ኢን ዘ ቢግኒንግ ብሎ ነው የሚጀምረው። ኢን ዘ ቢግኒንግ ጋድ ክሬትድ ዘ ሄቨንስ ኤንድ ዘ ኤርዝ ይላል። ቢግኒንግ ወይም በመጀመሪያ የሚለውን እንኳን መነሻውን ስናይ ስያሜው ከዚህ ጋር የተገናኘ እንደሆነ እና በብዙ መልኩ ደግሞ መጽሐፉን ስናይ ከብዙ ነገሮች ጅማሬ ጋር የተያያዘ እንደመሆኑ የመጀመሪያ የሚል ስያሜ አግኝቷል ማለት ነው። እንግዲህ በርካታዎቹ መጽሐፍት ስያሜ ያገኙበት የየራሳቸው የሆነ ምክንያት አላቸው። ዘሌዋውያንን ስንወስድ እግዚአብሔር ለመጀመሪያ ጊዜ ለቤተ መቅደስ ወይም ለክህነት አገልግሎት ሌዋውያንም እንደመረጠ ወይም የሌዊን ነገድ እንደመረጠ መጽሐፍ ቅዱስ ይነግረናል። የሌዊን ነገድ ብቻውን እግዚአብሔር መርጦ ጠርቶ ወደ ራሱ እንዲቀርብ ስላደረገው ከእሱ ጋር ክሎዝ ሆኖ እንዲያገለግል ስለመረጠው ከዚያ ጋር በተያያዘ መልኩ ዘሌዋውያን የሚል ስያሜ አግኝቷል። ጸአትን ስንመለከት ዘጸአት፣ ይሄ ጸአት የሚለው መውጣት፣ መሄድ፣ መለየት የሚል ትርጓሜ ያለው ነው። እንግዲህ ይሄ ዘጸአት የምንለው ደግሞ እስራኤላውያን ለመጀመሪያ ጊዜ ዮሴፍ ለባርነት ተሽጦ ወደ ግብፅ ሄደ። ከዚያ በኋላ ራብ ምድር ላይ በመጽናቱ ምክንያት ዮሴፍን ፍለጋ አባቱ ያዕቆብ ሰባ የሚያክሉ ነፍሳትን ይዞ ወደ ግብፅ ሄደ። እዚያም ሀገር ላይ እስራኤላውያን ተባዝተው ወደ 2 ሚሊዮን ተኩል በደረ
بدرسو جزيك زعبهير بنبي موسي أما كان ينتك كبس متر سلاوت عجوهيم موت عجوهم تكتلو إكزودوس يميل إكوسودوس كميل لاتين قال يمتاسيون انجدي إكزودوس يميلو انجليزي ناقال موت عد يميل سيامي يالو اندمونو كسرا إلاغان كبس موت عد كار يتسط عجو سيامينو للاو زهولكو مزعف سيون دهولك يميلو مدقمو إسرا إلاغان بأربع عمتي مدرب داكوزو عجو وقت زيابهير اندي كوترو سنسسي من اللوينات مالتنو تزازي ستأبت وقت نبر بمدرب دا كاسراس من عمت بلايالوتن اندي كوترو واندما درقو كما كوتر عجو غار تيايزو نوكدي دهولك وين كوترا وين ما كوتر اميل سيامي يتسطو مالتنو كزا كتلو داكم مزعف سيهون زداغم ميلو انجليزينيو ديترونمي يمنلونو ريفيجن يميل عينات رقوامي هالو زيابهير بمدر بدالاي إسرائيلوين سياس كزاتشو بامراروس تسلا درقاتشو سلقات ماتشو سلوهونا نقر موسي سينا نقر اندقنا يكلسو نبر كمي جمّر يا جمّروس كدرسو بتكيزي هاللون نقر يونو نقر يكلس لنبر ككلسو قر بتياز ملكونا نقدي زاداقم زاداقم مالت مدقاقم مياسايونا بزي مكنيات زاداقم تولو تدرسوات مقدي ያነት መልኩ ሲያሚያቸውን ያገኙ ሲሆን ዘፍጥረት ጋር ተመልሰን የመጀመሪያውን መጽሐፍ ስንመለከት የዘፍጥረት መጽሐፍ በሁለት ዋና ክፍል ይከፈላል። የመጀመሪያው ምዕራፍ 1 እስከ 11 ያለው ክፍል ሲሆን ሁለተኛውና ሰፊው ክፍል ከምዕራፍ 12 እስከ 50 ያለው ክፍል ነው። ዘፍጥረት 1ን ስናይ ነገሮችን እግዚአብሔር እንዴት አድርጎ እንደፈጠረ እስከ 6 ቀን በ6 ቀን ባለው ውስጥ የመፈጠርን ሂደት እናያለን። 6ኛ ቀን ላይ መጨረሻ የተፈጠረው የሰው ልጅ ነው። እንግዲህ እግዚአብሔር የሰው ልጅ እንዴት እንደፈጠረው ደግሞ ናሬት ተደርጓል። ምዕራፍ 1 ውስጥ ምዕራፍ 2 ላይ ደግሞ ፕሮሰሱን ይነግረናል። ምዕራፍ 1 ቁጥር 26 ነው ንፍጣ ይላል። 27 ላይ ደግሞ ወንድና ሴት አድርጎ ፈጠራቸው ይላል። ምዕራፍ 2 ጋር ደግሞ ሄዳችሁ ቁጥር 7 ጀምሮ ስታዩ ሰውን ከምድር አፈር አፈጨው ባፍንጫውም የሕይወት እስትንፋስ እፈለበት ሰው ሕያው ነፍስ ያለው ሆነ ይላል። ግዑዝ የነበረው አካል የእግዚአብሔር እስትንፋስ ሲገባበት ሕያው ነፍስ ያለው ሆኖ ከእግዚአብሔር ጋር ኮሙኒኬት ማድረግ ሲጀምር እንመለከታለን። እንግዲህ ከዚያ በኋላ የሌሎች ነገር ጅማሬዎች እንዳሉ እናያለን። ምንድነው የጋብቻ ጅማሬ? የብዙ ነገሮችን ጅማሬ እዚያ ውስጥ እናገኛለን። እስከ 11 ድረስ እንመጣ የተለያዩ አይነት ታሪኮችን ክስተቶችን ናሬት ያደርጋል። የባቢሎን ግንባታን ብትወስዱ 11 ላይ ያንዳም ልጆች ሰማይ ተቀስ ፎቅ መስራት አለብን ብለው ጸረ እግዚአብሔር የሆነ ሐሳብ ይዘው ሲነሱ ታያላችሁ። እንደ ናምሩድ ያለ ሰው ኃያል ነኝ በመድር ላይ ብሎ ሰዎችን በመግደል በማደን ራሱን በእግዚአብሔር ፊት ኃያል እንደ ናምሩድ እስኪያስብል ድረስ ዝናውን ለማተለቅ ራሱን ለማተለቅ ሲነሳታላችሁ ሰዎች እንግዲህ ከውድቀት በኋላ ኢ መጽሐፍ ቅዱስ ወይም ደግሞ በእግዚአብሔር አሰራር ላይ በተቃርኖ በመነሳት የተንቀሳቀሱበትን ሁኔታ እንመለከታለን። ዘፍጥረት 12 ለሁለተኛው ክፍል ላይ ግን ስንመጣ ዘፍጥረት 12 ላይ እስራኤል የምትባለው መንግስት መነሻዋ ምን እንደሆነ ኦሪጅናል ምን እንደሆነ ዘፍጥረት 12 ይነግረናል። እንደምታዩት መጽሐፍ ቅዱስ ላይ ዘፍጥረት 12 እግዚአብሔር ለአብርሃም እንደተገለጠለት አብርሃምን እንደጠራው ይናገራል። አብርሃምን ተገለጠለትና ከአገር ከዘመዶች ከቤተሰብ ተለይተህ እኔ ወደማሳይህ ምድር ውጣ ታላቅ ህዝብ አደርጋለሁ ብሎ አዛ ባንተ ይባረካሉ ስምህን አከብረዋለሁ የሚል ኪዳን ለሲገባለት እናለን። እንግዲህ በኤደን ገነት ከነበረው ኪዳን በኋላ እዚህ ጋር ደግሞ መጥቶ ከአብርሃም ጋር ኪዳን ሲገባ እናያለን። ከአብርሃም ቀደም ብሎ እነ ሄኖክን አካሄዱን ከእግዚአብሔር ጋር በማድረጉ ምክንያት ስለመወሰዱ እንዲህ አይነት ነገሮች ሆነው ነው እንግዲህ ከዛ አልፎ መጥቶ አብርሃምን አንድ ብሎ ፀሐይና ጨረቃ ከዋክብትን ከሚያመልኩ ቤተሰቦቹ መካከል ሲጠራው እናያለን። እና ኢን ዘ ፊውቸር ህዝብ እንደሚያደርገው መንግስት እንደሚያደርገው ተስፋ ሲገባለት እና ዘፍጥረት 15 ላይ ስትመጡ ዘሩ ለርሱ ባልሆነች ምድር ተላልፈው እንደሚሰጡ ይናገራል። እንግዲህ በዛ ተላልፈው በሚሰጡበት አገር ላይ እንደሚበዙ አራተኛው ጄነሬሽን ላይ ወይም ደግሞ አራተኛው ሴንቸሪ ላይ እንደሚያስባቸው እንደሚጎበኛቸው ይናገራል። ያው እንግዲህ ሴንቸሪ 100 ዓመት ነው። 100 ዓመት ደግሞ የአንድ ትውልድ እድሜ ነው። ስለዚህ እንደተናገረው በዮሴፍ ዘመን ላይ ዮሴፍ ዘፍጥረት 50 ላይ ትንቢት ሲናገር ታያላችሁ እግዚአብሔር ይጎበኛችኋል፣ ከዚህ ምድር ተስፋ ወደገባላችሁ ምድር ያስገባችኋል። ስለዚህ በዚህ ከዚህ ከወጣችሁ ወይም በወጣችሁ ጊዜ አጥንቴን ከዚህ ይዛችሁ ሂዱ ብሎ ትእዛዝ ሲሰጣቸው እንመለከታለን። በዚህ አይነት መልኩ እንግዲህ ዘፍጥረት 50 ላይ መውጣታቸው ተነግሮ እናገኛለን። ቁጥራቸውም በጣም ከፍ ብሏል። ከዛ በኋላ ከአት ላይ ስንመጣ የመውጣታቸውን ታሪክ ደግሞ አንድ ብሎ ተዘግቦ እናገኛለን። የዘፍጥረት ይህንን ይመስላል። ቀጣይ ዘፀአት ላይ እስክንገናኝ ሰላም ቆዩልኝ።